የቀድሞው የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ኮፊ አናን የቀብር ስነ ስርዓታቸው ዛሬ በጋና አክራ ይፈጸማል። በስነ ስርዓቱ ላይ ለመታደም የፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ የተለያዩ ሀገራት መሪዎች ጋና አክራ ተገኝተዋል። ስነ ስርዓቱን እየተከታተለ የሚገኘው ባልደረባችን ቢላል ወርቁ ከጋና አክራ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ቢላል፣ እስኪ እንደምን ውለሃል? የቀብር ስነ ስርዓቱ ነባራዊ ሁኔታ እና የሚጠበቁ ሁነቶች ምንድን ናቸው የሚለውን ብትነግረን። አመሰግናለሁ ሰለሞን። እንግዲህ ባለፈው ወር ነሐሴ 18 ህይወታቸው በስዊዘርላንድ ያረፈው የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ከሁለት ቀናት በፊት ነበረ ወደዚህ ወደ ጋና አክራ የገቡት። እዚህ ጋና አክራ ከገቡ በኋላም የተለያዩ የሀገር መሪዎች የፌዴሬል ፕሬዚዳንት ዶክተር ሙላቱ ተሾመን ጨምሮ የከፍተኛ የዓለም አቀፍ ተቋማት ኃላፊዎች፣ የተባበሩት መንግስታት ድርጅት ሰራተኞች፣ እንዲሁም በርካታ ቁጥር ያላቸው ጋናውያን ወዳጅ ዘመዶቻቸው እና ቤተሰቦቻቸው በጋና አክራ ዓለም አቀፍ የስብሰባ ማዕከል ተገኝተው ነው እንግዲህ የቀብር ስነስርዓቱ እየተካሄደ ያለው። እንግዲህ እሳቸው ስማቸው ሲጠራ ከዚህ ቀደም በመጀመሪያ አብዛኛው ሰው የሚያስታውሰው ምንድን ነው የተባበሩት መንግስታት ድርጅት ከ1997 እንደ አውሮፓውያን አቆጣጠር ማለት ነው እስከ 2006 ባከናወኗቸው ስራዎች የኖቤል ተሸላሚ መሆን ችለዋል። እንግዲህ በእነዚህ ወቅት በተለይ ደግሞ በአፍሪካ የኤችአይቪ ኤድስ በሽታ እንዳይስፋፋ ለማድረግ በርካታ ጥረቶችን አድርገዋል። ከዚህ በተጨማሪም የአፍሪካ የልማት አጀንዳዎችን በመቅረጽ በኩል የራሳቸው ሙያዊ የሆኑ አስተዋጽኦ ሲያበረክቱ እንደቆዩ ነው። በነገራችን ላይ እዚህ ጋና አክራ የአፍሪካ ልጅ በመባል ነው ኮፊ አናን የሚጠሩት። ይህንንም ስያሜ የተሰጣቸው ብዙ የሚያነሷቸው አጀንዳዎች አፍሪካ ላይ ትኩረት ያደረጉ ነበሩ። የሚያነሱት የጋናን ርዕሰ ጉዳይ ብቻ ሳይሆን ወይም የጋናን ችግር ሳይሆን የጋና ችግር የመላ አፍሪካ ችግር ነው በሚል የሚያነሷቸው ሀሳቦች፣ የሚሰሯቸው ጥናታዊ ጽሁፎች ወይም በየስብሰባው ላይ የሚያንጸባረቋቸው ሀሳቦች የአፍሪካን ችግር መሰረት ያደረጉ ነበሩ በሚል ነው እንግዲህ የአፍሪካ ልጅ የሚል ስያሜ የተሰጣቸው። ከዚህ በተጨማሪ እንግዲህ በቅርብ ዓመታት እንኳ ከ2016 እንደ አውሮፓውያን አቆጣጠር ወዲህ በሶሪያና በሮሂንጋ ሙስሊሞች ላይ እየተፈጠረ ያለውን የሰብአዊ መብት ጥሰት በሚመለከትም እንዲሁ የተባበሩት መንግስታት ድርጅት ኮሚሽን አጣሪ ኮሚቴ ካቋቋመው ውስጥ አንዱ አድርጓቸው ይህንን ስራ ሲሰሩ ነበር። ስለዚህ የሰብአዊ መብት ተሟጋች ናቸው። የፍትህ እና የህግ የበላይነት እንዲሰፍን በአፍሪካ በርካታ ጥረቶችን አድርገዋል የሚሉ ሀሳቦች ናቸው እየተነሱ ያሉት። እንግዲህ በዚህ ሰዓት አቆጣጠር አሁን ከጠዋቱ ወደ 3 ሰዓት አካባቢ ነው። በሀገሩ ባህል መሰረት የተለያዩ ሃይማኖታዊ ስነስርዓቶች ናቸው እየተካሄዱ ያሉት። ከሰዓታት በኋላ ደግሞ የቀብር ስነ ስርዓታቸው ይፈጸማል ማለት ነው። በነገራችን ላይ በዚህ በጋና አንድ ሰው እንደሞተ በቅርብ ቀናት ወይም በቶሎ የሚቀበርበት ባህል የለም። ይህም የሆነው እንግዲህ በሀገሩ ባህል መሰረት በርካታ ወዳጅ ዘመዶቻቸው የሩቅ ዘመድ ሁሉ መጥቶ ስሜቱን ወይም ደግሞ ሀዘኑን ከገለጸ በኋላ ነው የሚቀበሩት ማለት ነው። ይህ እንዲሆን ነው እንግዲህ ለኦልሞስት ወደ አንድ ወር አካባቢ የተቀመጡት። እንግዲህ በጋና ያለ ባህል ነው ማለት ነው። ይህንን መታዘብ ችለናል። በቀጣይ ከሰዓታት በኋላ የቀብር ስነስርዓታቸው ምን እንደሚመስል እንዲሁም ደግሞ በአሁኑ ስነስርዓት ላይ እየተነሱ ያሉ ሀሳቦችን በሚመለከት ጠቅለል ያለ መረጃ ይዤ የምመለስ ይሆናል። ጊዜው ያለ መረጃ ይህን ይመስላል ሰለሞን። ባልደረባችን ቢላል ወርቁ ከጋና አክራ በቀጥታ የስልክ መስመራችን ላደረስከን መረጃ አመሰግናለሁ።